በአማራ ክልል የተከሰተው ድርቅ እያደረሰ ያለውን ሰብአዊና ኢኮኖሚያዊ ጉዳት በተመለከተ ዘጋቢያችን አለምን አዛናው አህዛዊ መረጃዎችን ሊነግረን እዚህ ስቱዲዮ ተገኝተዋል ከእሱ ጋር መጠነኛ ቆይታ እናደርጋለን ሰላም እንደምንዋልክ እንደምንዋልክ ተሾመ ደናነኝ ወደ መረጃዎችህ ማለፍ ትችላለ መልካም እንደምንውላቸዋል ተመልካቾቻችን በዛሬው አህዛዊ መረጃዎቻችን የተገኙ በተለይ ድርቅን በተመለከተ ያሉ እውነታዎችንና አህዛዊ መረጃዎችን ባጭሩ ለመዳሰስ እንሞክራለን ተሸ እንግዲህ በአማራ ክልል የተከሰተው ድርቅ መጠነ ሰፊ ነው ጉዳቱ ማለት ይቻላል እንደሚታወቀው በአማራ ክልል ባለፉት አመታት በሰሜኑ የሀገራችን ክፍል የተደረገው ጦርነት በርካታ ጉዳት አስከትሎ አልፏል በዛ ኢኮኖሚያዊ ጉዳት ለማገገም በሚደረገው ጥረት ላይ ደግሞ አሁን ላይ የተከሰተው ድርቅ ችግሩን በጣም አባብሶታል ማለት ይቻላል ማለት ነው የድርቁ ያስከተላቸውን ችግሮች በተመለከተ በሁለት ጉዳዮች ላይ አተኩረን ማየት እንችላለን ሰብአዊ ችግርና በእንስሳት ሀብት ላይ ያስከተለው ጉዳት ምንድን ነው የሚለውን ነው የምናየው እያንዳንዱን በተናጠል እንመለከታለን በሰብአዊ በአጠቃላይ በሰብአዊም ሆነ ኢኮኖሚያዊ ጉዳቱን ስንመለከት በዞኑ በአጠቃላይ በክልሉ በዘጠኝ ዞኖች በ42 ወረዳዎች ና በ452 በ425 ቀበሌዎች ላይ ይህ ድርቅ ተከስቷል ማለት ነው ጉዳቱ እጅግ በጣም ከፍተኛ ነው አንዳንዶች ላይ ደግሞ መጠነኛ ድርቅ ወይም ደግሞ የጉዳቱ መጠን አነስተኛ ነው ማለት ይቻላል በአብዛኞች ግን ከፍተኛ የሆነ ጉዳት እየታየ ነው የሚገኘው ማለት ነው በአጠቃላይ በክልሉ የድርቁ መጠን ምን ይመስላል ስንል በክልላችን ካሉ ዞኖች ከአራቱ በስተቀር በአብዛኞቹ ድርቅ ተከስቷል ማለት ነው ማዕከላዊ ጎንደር ምዕራብ ጎንደር ምዕራብ ጎጃም እና ሰሜን ጎጃም እንዲሁም አዊ ዞን ብቻ ነው ድርቅ ያልተከሰተባቸው ማለት ነው እዚህ ስላይዱ ላይ እንደምንመለከተው በነዚህ ዘጠኙ ዞኖች ላይ ድርቅ ተከስቷል ማለት ነው እንደ ተከተላቸው ብንመለከት ዋግምራ ሰሜን ጎንደር ደቡብ ጎንደር ማአከላዊ ጎንደር ሰሜን ወሎ ደቡብ ወሎ ኦሮሞ ብሔረሰብ አስተዳደር እና ሰሜን ሸዋ እንዲሁም ምስራቅ ጎጃም በመጠኑ ይህ ድርቅ ተከስቷል ማለት ይቻላል ማለት ነው ምንድት ነው የሚመስለው በተለይ ከሰብአዊ ጉዳቱ አንጻር የሚለውን ስንመለከት እንግዲህ የአማራ ሚዲያ ኮርፖሬሽንም በተደጋጋሚ ይህንን ጉዳይ እየዘገበ ይገኛል እስካሁን በክልሉ አንድ ነጥብ ስምንት የሚሆኑ የህብረተሰብ ክፍሎች እለታዊ የምግብ ድጋፍ ያስፈልጋቸዋል ተብሎ ተለይቶ የተለያዩ ድጋፎችን ለማድረግ ጥረት እየተደረገ ነው የሚገኘው በሰው ሰራሽ ችግሮች የተፈናቀሉ ሰዎችም አሉ 11 ሚሊዮን አካባቢ ይሆናሉ አሁን ላይ በድርቁ የተፈናቀሉ የህብረተሰብ ክፍሎች አንድ ነጥብ ስንጨምረው ተጨማሪ ለክልሉ ተጨማሪ ዳ ተጨማሪ ችግር ሆኗል ማለት ነው በአጠቃላይ ከሰባዊ ቀውሱ ባሻገር ደግሞ ድርቁ በእንስሳት ሀብት ላይ ያስከተለው ጉዳት ምን ይመስላል ስንል በክልላችን ከሚገኙ 25 ሚሊየን እንስሳት ለአደጋ ተጋልጠዋል ከዚህ አስቀድሞ ግን በክልሉ 18 ሚሊየን ዜጎች እና ሌሎችም አጠቃላይ በሰብዊ ቀውሱ በተመለከተ ያዘጋጀ ነው አጠር ያለ ቪዲዮ አለ እሱን ተከታትለን እንመለስ ሁላችንም እንደምናውቀው በህልውና ዘመቻው ወደ 116 ሚሊዮን ህዝብ ነው ተፈናቅሎ የነበረው ስለዚህ ይህን የተፈናቀለ ማህበረሰብ ወደ ቤቱ ከተመለሰ በኋላ በበቂ ሁኔታ የመልሶ ማቋቋም ስራ አልተሰራም ይሄ ሳይሰራ ነው እንግዲህ ተጨማሪ ደግሞ መፈናቀሎች እየገጠሙን ና ስለዚህ አሁን ባለው ተጨባጭ ሁኔታ በእጃችን

ወደ ቤታቸው ተመልሰው ግን በቂ የማቋቋም ስራ ያልተሰራላቸውና አሁንም ድጋፍ የሚያስፈልጋቸው ናቸው ማለት ነው ይሄ ተደራራቢ ችግር ነው ተደርጎ የሚወሰደው ከዚህ በተጨማሪ ወደ 1 ሚሊዮን 846895 የሚጠጉ የማህበረሰብ ክፍሎች እስካሁን በጥርጉ የተጎዱ ናቸው ብለን በእኛ መረጃ የተካተቱ ናቸው ማለት ነው ይህ መረጃ ቀጣይ የምህር ስላለ የሚጨምር ይሆናል በአጠቃላይ አሁን ከእጃችን ወደ 28 የሚሆን ወደ 8 ሚሊዮን የሚሆን ተረጂ አለን ይሄ ቁጥር በእኛ ቀደም ብለን የወሰር ነው ነው አሁን በዚህ ሳምንት የምህር አሰስመንት አጠቃላይ እንደ ክልል ይሰራል ስለዚህ በዚህ አሰስመንት በአጠቃላይ ጥናት ሲካሄድ ይህ ይሄ ቁጥር ከዚህ በላይ ሊጨምር ይችላል ማለት ነው እንግዲህ በዚህ ውስጥ በጣም ተጎጂ የሆኑት ህጻናትና እናቶች በጣም አረጋውያን እነዚህ በጣም ተጎጂዎች ናቸው መልካም ከዚህ ባሻገር ደግሞ በእንስሳት ሀብት ልማቱ ላይ ያስከተለው ጉዳትስ ምን ይመስላል የሚለውን ስንመለከት በክልሉ 25 ሚሊዮን እንስሳት ለድርቅ ሳቢያ ለአደጋ ተጋርጠዋል ማለት ነው ወይም ደግሞ አደጋ አንዣብቦባቸዋል ቢያንስ ለስድስት ወራት ሊሆን የሚችል መኖ 478 ቶን ያስፈልጋል ማለት ነው እንግዲህ ባለሙያዎቹ እንደሚያሰሉት የአንድ እንስሳ ወይም የቁም እንስሳ ክብደቱን በግማሽ ሊሆን የሚችል መኖ ያስፈልገዋል ተብሎ ይታሰባል ይሁን እንጂ አሁን ይህ መረጃ ለነብስ ለማቆየት በሚሆን መልኩ በጣም ዝቅተኛ ተሰልቶ 478 ቶን መኖ ደርሶ ዕለታዊ ድጋፍ መደረግ መቻል አለበት ያ ካልተደረገ ግን ችግሩን አስከፊ ያደርገዋል ሚል መረጃ ነው ያለው የክልሉ እንስሳትና እንስሳት እና አሳብት ልማት ማስፋፊያ ኤጀንሲ ይህንን በተመለከተ አጥር ያለ መረጃ አጋርቶናል እሱን ቪዲዮ ተከታትለ እንመለስ ድርቁ ጋር ተያይዞ ማለት ነው ለረሃብ የተጋለጡ ወደ 25 ሚሊዮን አካባቢ እንስሳቶች አሉን እነዚህ እንስሳቶች አሁን ባልናቸው አካባቢዎች ላይ የመኖ አቅርቦታቸው ከመህር ከሰብል ተረፈ ምርትም ከመህር የድርቆሽ ማሰባሰብ ጋር የተያያዘ ነው የሚሆነው ማለት ነው እና ባልተገኘበት ሁኔታ ሰፊ የሆነ እንስሳት ረሃብ ላይ ያሉበት ሁኔታ ይከሰታል ማለት ነው አሁንም እየታየ ያለው ይሄ ስለሆነ ማለት ነው በእጅግ በጣም አነስተኛ በሆነ መጠን ወደ 487250 ቶን ያክል መኖ መቅረብ መቻል አለበት መልካም እንግዲህ የተከታተልነውን ይመስላል በአጠቃላይ ሰብአዊም ሆነ ኢኮኖሚያዊ ኪሳራ ነው እያስከተለ የሚገኘው ይህ ድርቅ ማለት ነው ድርቁን በመከላከል ና ዕለታዊ ድጋፍ በማድረግ በኩል ደግሞ ያስከተሉ ወይም ደግሞ የታዩ ችግሮች አሉ እነሱም በተመለከተ መጠነኛ ቆይታ እናደርጋለን በክልሉ የተፈጠረው የሰላም እጦት የመጀመሪያው ነው ይህ ማለት የተገኙ ዕለታዊ ድጋፎችን ወስዶ አንቀሳቅሶ ለተጎጂ የህብረተሰብ ክፍሎች በማድረስ በኩል እንዳንድ እንቅፋት ሆኗል ማለት ነው ሌላው ቅንጅታዊ ስራ ደካማ መሆን ነው አልሾመ ይህ ሲባል ከቀበሌ እስከ ክልል አልፎ እስከ ፌዴራል ድረስ ያሉ ጉዳዩ የሚመለከታቸው አካላት በተቀናጀ መልኩ እንዳነሳው የአማራ ሚዲያ ኮርፖሬሽን ይህንን ድርቅ በተመለከተ ሰፊ ዘገባ ሽፋን እንደሰጠ ከሁለቱ ርክሶስት ወር በፊት አስታውሳለሁ ና መፍትሄ ለመስጠትም ጊዜ ነበረ ማለት እንችላለን እውነት ነው ነው ይሁን እንጂ አሁን መፍትሄ ለመስጠት እንደ አንድ ችግር የሚነሳው የተከሰተው የጸጥታ ችግር ነው ሁለተኛው ደግሞ መረጃን አጣርቶ ለሚመለከተው ክፍል በማድረስ በኩል ውስንነቶች ታይተዋል ማለት ነው ከቀበሌ እስከ ክልል እስከ ፌዴራል ድረስ ያሉ ተቋማት ተቀናጭተው ስራቸውን በአግባቡ ካለመስራት የታዩ ችግሮች በአፋጣኝ መፍትሄ ወይም ደግሞ ድጋፍ ለማድረግ እንደ እንከን ታይቷል ማለት ነው ሌላው ረጅ ድርጅቶች ድጋፍ ካቆሙ ስምንት ወራት እንግዲህ እንደሚታወቀው ቀደም ሲልም እንደገለጽ ነው በሰሜኑ የሀገራችን ክፍል የተከሰተውን ጦርነት ተከትሎ የተፈናቀሉ የህብረተሰብ ክፍሎችን በሌሎችም የሀገሪቱ ክልሎች ተፈናቅሎ የመጡ የአማራ ተወላጆችን በመደገፍ በኩል ጥረት ሲደረግ ቆይቷል አሁን ላይ ግን እነዚህ ረጅ ድርጅቶች በሚገባው ልክ ድጋፍ ማድረግ ካቆሙ ስምንት ወራት አልፋል ማለት ነው ይህ ደግሞ ችግሩን ይበልጥ አባብሶታል ማለት ነው ሌላኛው ድጋፉ አናሳ መሆንና መዘጌት ነው በተለይ በፌዴራል በኩል የሚደረጉ ድጋፎች አነስተኛ ናቸው ከዛ በላይ ደግሞ የመዘግየት ችግሮችም ይታያሉ ማለት ነው በአጠቃላይ ድርቅን በተመለከተ ያሉ ችግሮች ይህን ነው የሚመስሉት መፍትሄ በመስጠት በኩልም ያሉ መቀዛቀዞችና መለሳለሶች አሁንም ተጠናክረው ሊቀጥሉ ይገባል ምክንያቱም በየጊዜው የሚወጡ መረጃዎች በተለይ የቁም እንስሳት አብዛኞቹ ጉዳት እየደረሰባቸውሰብዊ ጉዳት ላይም ከፍተኛ የሆነ ችግር እየተ የተከሰተ ስለሆነ ሁሉም አካላት በተለይ ድጋፍ ማድረግ የሚችል ሁሉ ድጋፉን ሊያደርግ እንደሚገባ የአደጋ መከላከልና ምግብ ዋስትና ማስተባበሪያ የሰጠው መረጃ ያትታል ማለት ነው ለጊዜው ያስኳቸው መረጃዎች እነዚህ ነው የሚመስሉት ተሾመ አለምን ሀዘነው እዚህ ስቱዲዮችን ተገኝተ ለሰጠህን መረጃ በጣም አመሰግናለሁ አመሰግናለሁ